ምቹ የዲጂታል ሌንዲንግ ማይክሮ ሌንዲንግ ፕሮዳክታችን ነው። ያስፈልጋቸውን ብድር ያለምንም ማስያዣ የሚወስዱበት የብድር አይነት ነው። በአገራችን ላይ እንደምታውቀው በጣም የተወሰኑ ተበዳሪዎች ነው ያሉት። እንግዲህ እስከ 400 ሺህ አካባቢ ነው የሚደርሱ። ለምን ያክል ዜጎች ብድሩን ለማመቻቸት አስባቸዋል? ተጠቃሚና ፈልጉስ ካለ ድረስ ግን ማናደርስበት ምክንያት የለም። በመጠን ያው ከ5000 እስከ 50000 ድረስ ነው እስካሁን እየሰጠ ያለ ነው። 40 ጊዜ በላይ የተበደሩ ተበዳሪዎች አሉ። ወዲያው ፕሮዳክቱ ገብቷቸው 50000 በላይ ሰዎችን አገልግለናል። ከዚህ በኋላ ደግሞ በከፍተኛ እስከ ጁን ባለው ጊዜ ውስጥ ቢያንስ ከ100000 በላይ እናደርሳለን ብለን እናስባለን። ያንን ቢዝነስ ቬሪፋይ የሚያደርግበትን ዶክመንት ያስፈልገዋል። የፒን ነምበር ካለው ጥሩ ነው ያስፈልገዋል። ገበሬ ባንክ እስከሆነ እንደመሆኑ መጠን ደግሞ ለገበሬ በጣም ኢንትረስቲንግ ነው። ከቤቱ ሆኖ ብራንች ሳይመጣ የሚጠቀምበትን ሊንክ ይፈጥራል። የኤስኤምኤስ ሊንክ ምንድነው? አፕሊኬሽኑን ዳውንሎድ የምታደርግበትና ከአምስት እስከ 10 ደቂቃ በማይሞላ ጊዜ ውስጥ ደግሞ ሎኑን የምታገኝበት ነው ማለት ነው። በከስተመሩ ደፍሮ ወደ ባንክ መጥቶ ብድር የሚጠይቅበት እንትን በጣም አነስተኛ ነበረ። ትራንስፖርትም ሳያወጣ ከቤቱ ሆኖ የሚገለገልበትን መንገድ ነው ለመፍጠር የምናስበው፣ እየፈጠርንም ያለ ነው አሁን ማለት ነው። ሰላም ጤና ይስጥልን ተከበራችሁ የኛ ቴሌቪዥን ተመልካች አድማጮቻችን፣ ለዛሬ ያዝነውን የቢዝነስ ፕሮግራም ወደ እናንተ የምናደርስበት ጊዜ ላይ የምንገኘው። እንግዲህ የኦሮሚያ ህብረት ስራ ባንክ ሲኒየር ዳይሬክተር አቶ ያሬድ እንዳለ እዚህ ስቱዲዮ ድረስ ጋብዘናቸው ሰፋ ያሉ ማብራሪያዎች ሊሰጡን ተገኝተዋል እና እናመሰግናለን። እንግዲህ አቶ ያሬድ የኦሮሚያ ህብረት ስራ ባንክ ሲኒየር ዳይሬክተር፣ እንግዲህ ጥሪያችንን አክብራችሁ እዚህ ስቱዲዮ ድረስ ስለተገኙ ከልብ እናመሰግናለን። እስኪ እንግዲህ ዛሬ ባንኩ ምን አይነት የብድር አይነት አመቻችተዋል፣ በባንኩ ከማን ጋር ነው የሚሰራው፣ የትኛውን ማህበረሰብ ነው የሚያሳተፈው የሚሉት ጉዳዮችን እናነሳለን። ስለመጡ ከልብ እናመሰግናለን። ራሱን አስተዋውቁና አንዳንድ ጥያቄዎችን አነሳለሁ። እሺ፣ በጣም አመሰግናለሁ ይህን ፕሮግራም አዘጋጅተህ ስለጠራኸኝ። እኔ የዲጂታል ፋይናንሻል ሰርቪስስ ላይ ነው የምሰራው። ያው የዲጂታል ፕሮዳክቶችን ወደ ከስተመሩ ማድረስ፣ አዳዲስ የሚመጡ ፕሮዳክቶችን የዲጂታል የሆኑ ፕሮዳክቶችን ደግሞ ሪሰርች እየተደረጉ ለተጠቃሚው እንዲደርሱ ፕሮጀክቶቹን ኢምፕሊመንት ማድረግ እና ለማህበረሰቡ ማድረስ ነው የእኔ ኃላፊነት። ምን አይነት ብድር ነው የምትሰጡት ብለህ ላልከው ጥያቄ ያው ስለምቹ የማያውቅ የለም አሁን ብዬ አስባለሁ። ምቹ የዲጂታል ሌንዲንግ ማይክሮ ሌንዲንግ ፕሮዳክታችን ነው። ምቹ ላይ ለጊዜው እየሰጠን ያለነው የብድር አይነት ጥቃቅንና አነስተኛ ኢንዱስትሪዎች የወርኪንግ ካፒታል ወይም ደግሞ ይሄ የስራ ማስኬጃ ወይም የስራ መጀመሪያ ለሚሆን የሚያስፈልጋቸውን ብድር ያለምንም ማስያዣ የሚወስዱበት የብድር አይነት ነው። ይሄ ብድር እንግዲህ ያው አንዱ ትልቁ ቻሌንጅ ወይም ደግሞ ተግዳሮት ለእንደነዚህ አይነት ተቋማት ወይም ደግሞ ለእንደነዚህ አይነት ቢዝነሶች ያው አክሰስ ቱ ፋይናንስ ነው፣ ወይም ደግሞ የገንዘብ ተደራሽነት ነው እና ያንን ለመፍታት ታልሞ የተዘጋጀ ፕሮዳክት ነው። በሀገራችን ላይ እንደምታውቀው በጣም የተወሰኑ ተበዳሪዎች ነው ያሉት። እንግዲህ እስከ 400000 አካባቢ ነው የሚደርሱት እና እኛም እንደ ባንክ የህብረተሰብ ባንክ እንደመሆናችን መጠን ለህብረተሰቡ የሚያገለግል ለህብረተሰቡ የሚደርስ ፕሮዳክቶችን አዘጋጅቶ የማቅረብ ኃላፊነት አለን። አሁን ደግሞ ትክክለኛ ለምን አሁን ብትለኝ፣ አሁን የህብረተሰብ ጋር የምንደርስበት እና በተለያየ መንገድ ያሉብንን ሪስኮች አቮይድ የምናደርግበት መፍትሄ ወይም ደግሞ ፕሮዳክቶች ዲጂታል ፕሮዳክቶች እየተፈጠሩ ስለሆነ ጥሩ ታይሚንግ ነው አሁን እነዚህ ነገሮች ለማድረስ ወደ ታችም ለማውረድ። እርግጥ
ኦሮሚያ ኮኦፕሬቲቭ ባንክ ለገበሬዎች እንዲሁም ደግሞ የህብረተሰብ ባንክ እንደመሆኑ መጠን የተለያዩ በዛ ተመሳሳይ የሆኑ ፕሮዳክቶች ከዚህ በፊት የሚሰጥ ነበር ግን አሁን ደግሞ ለሁሉም ተደራሽ የሆነ እንዳልኩ ለነዚህ አነስተኛና ጥቃቅን ለሆኑ መስሪያ ቤቶች ወይም ደግሞ ኢንተርፕራይዞች የሚያስፈልጋቸውን ፋይናንስ ለማድረስ የተዘጋጀ ፕሮዳክት ነው ማለት ነው። ምን አይነት ፕሮዳክት ነው ለሚለው ያንን መልስ እየሰጠ ይመስለኛል። መልካም እንግዲህ አቶ ያሬድ ይሄንን ካነሳን አይቀር ለምን ያክል ዜጎች ብድሩን ለማመቻቸት አስባቸዋል? ምን ያክልስ ነው በእናንተ በኩል ከምን ያክል ተነስተው ምን ያክል ጣራው ምን ያክል ይደርሳል የሚለውን ነገር ሲሱን ማብራሪያ ቢሰጡ። አዎ ለምን ያክል ሰዎች ነው መድረስ ያለበት? እኛ አሁን በጣም እንግዲህ ዝግጁ ነን እንደ ባንክ ምን ያህል ነው ጣራ ብለን ያስቀመጥነው ነገር የለም። ለማንኛውም ያው እንደ አቅማችን ነው የሚሆነው። እርግጥ ቢሆንም ግን አሁን በየጊዜው በየኳርተሩ የራሳችን የሆኑ ታርጌቶች ይኖሩናል። ያ ማለት ግን ተጠቃሚውና ፈንዱስ ካለ ድረስ ግን ማናደርስበት ምክንያት የለም። አንደኛ ከስተመሩን ከመጥቀም አንፃር፣ ሁለተኛ ደግሞ ከቢዝነሱ ማዋጭነት አንፃር ይሄን ያህል ነው ብለን የምናስቀምጠው ወይም የዚህን ድርሳለን የምንለው የለም። እንደምታውቀው ዛሬ ላይ ያለው የብድር ፍላጎት በጣም ከፍተኛ ስለሆነ ለተመደበለት ለዚህ ፐርፐዝ የምናስቀምጠው እንግዲህ አሁን እየሞከርን ያለ ነው። በእርግጥ እስከ ዛሬ ድረስ ለ50,000 የሚሆኑ ሰዎች ያህል ከ50,000 በላይ ለሚሆኑ ያህል ሰዎች ወይም ደግሞ አነስተኛና ጥቃቅን የሚባሉትን ለመድረስ ችለናል። ከ500 ሚሊዮን በላይም ደግሞ ብድር በገንዘብ መጠን አበድረናል። አሁን ደግሞ ፕሮዳክቱም እየታወቀ በደንብ ወደ ከስተመሩም እየደረሰ በሚሄድበት ጊዜ ደግሞ ያው እየጨመረ ይሄዳል። ለዛም ተዘጋጅተናል። ስለዚህ በዚህ ሰዓት እየሰጠን ያለ ነው ምን ያህል ነው በመጠን ያው ከ5000 እስከ 50000 ድረስ ነው እስካሁን የምንሰጥ ያለ ነው። ይሄንንም እንግዲህ አሁን እስካሁን በደረስንበት ባየነው የከስተመር የደንበኞቻችን ፍላጎትና ከነሱ ከመናገኘው አስተያየቶች ደግሞ ተነስተን የተለያዩ የተሻሉ ደግሞ ፕሮዳክቶችን ለማውጣትም እየሞከርን ያለነው። በደንብ ሰው የለመደው ያወቀው ሲመጣ ደግሞ ኒዱም እየጨመረ ይሄዳል። የሚገርመው ከ40 ጊዜ በላይ የተበደሩ ተበዳሪዎችም አሉ። ወዲያው ፕሮዳክቱ ገብቷቸው መልቲፕል ታይምስ በየጊዜው በአግባቡ እየመለሱ የሚቀጥለውን እያገኙ የሚሄዱበት ነው። እንደውም ያው ፕሮዳክቱ እንደምታውቀው ብዙ እንቅስቃሴ ባደረክ ቁጥር ከባንኩ ጋር ያለህ ሪሌሽንሺፕ በጣም ከፍተኛ በሚሆንበት ጊዜ የመመለስ አቅምህን የሚታይ ትራንዛክሽን ይኖርሃል ማለት ነው። ስለዚህ ክሬዲት ወርዚነስህ ይጨምራል ማለት ነው። ሞር የምታደርጋቸውን የፋይናንሻል ትራንዛክሽኖች ብዙ ጊዜ በባንኮች ውስጥ የምታስተላልፍ እስከሆነ ድረስ ያ ያንተን ወጪና ገቢ ያሳያል። ስለዚህ የማይክሮ ሌንዲንግ በጣም ጠቃሚነት ምንድን ነው? እንግዲህ ኮላተራል አለመኖሩ ነው። ኮላተራል የለም ደግሞ ሲባል ባንኩም ደግሞ የራሱን ሪስክ ኮንትሮል ማድረግ አለበት። ያንን ለማድረግ ደግሞ ምንድነው የሚጠቀመው? አንድ ሰው ንብረትና ቦታ ስላለው ብቻ አይደለም ክሬዲት ወርዚ የሚሆነው ወይም ደግሞ ለብድር ብቁ ነው የሚባለው። አንድ ሰው የሚያቀርበውን ፕሮዳክትና ሰርቪሶቹን በአግባቡ እያቀረበ ብዙ ትራንዛክሽኖች የሚያስገባ የሚያወጣ እና ደግሞ ቋሚ ቢዝነስ ያለው መሆኑ ታይቶ የተለያዩ ፓራሜትሮችን ተጠቅመን የዛን ሰው የብድር ተቀብሎ የመመለስን አቅም የምንመዝንበት ብዙ ክሬዲት ስኮሪንግ የሚባል ሶሉሽን አለን። እሱ ደግሞ የሚያየው የቢዝነስህን አዋጭነት፣ ያለህን ወጪና ገቢ፣ ከባንክ ጋር ያለህን ቁርኝት የመሳሰሉትን ነገሮች በማየት አንተ ምን ያህል ይገባሃል፣ ምን ያህል ብንሰጥህ የመመለስ ፕሮባቢሊቲ ከፍተኛ ነው የሚለውን አይቶ ነው እንግዲህ ያንን አገልግሎት የሚሰጥህ ማለት ነው። ስለዚህ በአሁን ሰዓት ከ50,000 በላይ ሰዎችን አገልግለናል። ከዚህም በኋላ ደግሞ በከፍተኛ እስከ ጁን ባለው ጊዜ ውስጥ ቢያንስ ከ100,000 በላይ እናደርሳለን ብለን እናስባለን። ሳይዙንም ደግሞ እና የሎኑን መጠንም ደግሞ
ከህብረተሰቡ ፍላጎት እየተነሳ ደግሞ ያስተካክልን ይላልን ማለት ነው። መልካም እንግዲህ አቶ ያሬድ ይንን ካነሳና ይቀርና ሰፋ ያሉ ማብራሪያዎችን መስጠት ከጀመር እንትን ማለት አይችልም አንችልም ጊዜ ይገድበናል እንጂ ብዙ ነገር ይባላል በባንኮች ዙሪያ ግን አሁን ለዛሬ ያዝናቸውን ጉዳይ ላይ እናንሳና ደንበኞች አግራችን ላይ በርካታ የሆኑ የሥርዓት ቁጥር እየጨመረ ነው ያለው በተለያዩ በሰው ሰራሽ ምክንያትም በተፈጥሮ ምክንያት የሥርዓት ቁጥሩ እየጨመረ ነውና ይሄን የሥርዓት ቁጥር የሥርዓት ድል ለመፍጠር እናንተ ደግሞ ይሄን ነገር አመቻችታችኋል ወጣቱ የሥርዓት ድል ለማግኘት ወደ እናንተ ጋር ብድር ተመቻችቶለት ወደ ሥራ እንዲገባ ምን አይነት ነው መስፈርቱስ ምንድነው ይሄን ነገር ለማድረግ ብድሩን አግኝቶ ወደ ሥራ ለመግባት መስፈርቱ ምንድነው ብለው ያስባሉ ያው አሁን እንዳልኩ ያው ራይት ነው ያሉን በዚህ ሰዓት ያለን የብድር አይነት ጥቃቅና አነስተኛ ኦሬዲ ስራ እየጀመሩ እየሰሩ ያሉ ግን ደግሞ ስራቸውን ለማሻሻል የበለጠ ደግሞ ለማሳደግ የሚፈልጉ ሰራተኞችን ወይም ደግሞ አነስተኛ ጥቃቅን ኢንዱስትሪዎችን ነው እየሰጠን ያለነው ወደፊት ግን የተለያዩ እንደዚህ አይነት ፕሮዳክቶችንም ተመሳሳይ ፕሮዳክቶችንና ደግሞ እንዲሁም ደግሞ ለመጀመር የሚያስችሉ አዳዲስ ፕሮዳክት አዳዲስ ስራ ለመጀመር ለሚያስቡም ሰዎች ደግሞ የሚሆኑ ፕሮዳክቶችን እያዘጋጀን ያለ ነው በዛ ሰዓት ምንድነው የሚያስፈልገው ያው ዶክመንቴሽኖቹን ያስፈልጋል እነዛ ዶክመንቴሽን ምንድነው አንድ ሰው ስራ ሲጀምር ወይም ደግሞ ጥቃቅና አነስተኛ ኢንዱስትሪ ሲገባ ወይም የሽያጭ ቦታዎች ላይ እንደዚህ መስራት ሲጀምር ያንን ቢዝነስ ቬሪፋይ የሚያደርግበትን ዶክመንት ያስፈልገዋል የቲን ነምበር ካለው ጥሩ ነው ያስፈልጋል እንደዚሁም ደግሞ የመታወቂያ ሊኖረው ይገባል እንደዚሁም ደግሞ ይሄ ሰው አካውንት በእኛ ባንክ ኖሮት የተወሰነ ትራንዛክሽን ቢኖረው ይመረጣል ባይኖረውም እንኳን አካውንት ለመጀመሪያ ጊዜ ለዚህ ፐርፐስ ብሎ እንኳን ቢከፍት እንኳን የትንሹን ሚኒመም አማውንቱን ማግኘት ይችላል ማለት ነው ዘሞር ኢንተራክት በሚያደርግበት ጊዜ ሞር ትራንዛክሽን በሚፈጸምበት ጊዜ የክሬዲት ወርዚነሱ ስለሚጨምር እኛም ደግሞ በሚቀጥለው ዙር ሲመጣ እየጨመርንለት እንሄዳለን ማለት ነው። ስለዚህ ስራ ለሚጀምሩ ሰዎችም ይሄን ነው እንግዲህ አስፈላጊውን ዶክመንት ማሟላት ይሄ ዲጂታል ፕሮዳክትም ስለሆነ የተቻለ ያው ስማርትፎን ቢኖራቸው ይመረጣል ምክንያቱም በኋላ ላይ ያን ፕሮዳክት በሚጠቀሙበት ጊዜ በዛ ላይ ነው ብዙ አክቲቪቲ የሚያካሂዱት ስለዚህ እነዚህ ነገሮች ያሉት ከሆነ ድረስ ያ ሰው በዚህ ፕሮዳክት ተጠቅሞ ስራ መጀመርም ይችላል ስራውንም ማሳደግ ይችላል ማለት ነው። መልካም ሰፋ ያሉ ማብራሪያዎችን እየሰጡ ነው ያሉትና ከዚሁ ጋር ተያይዘው አሁን ካለው ነባራዊ ሁኔታ አገራችን ላይ በብዙ ነገሮች አገራችን በብዙ ነገሮች ተፈተን ቆይታለችና ብዙ ነገሮችን አጥተናል እናንተም ደባንክ ደግሞ ካርሶ አደሩ ጋር ተሰሩ ነበር ከወጣቱ ጋር ተሰሩ ነበር ከቤተመቤቶች ጋር ተሰሩ ነበር ብዙ ስራዎችን ተሰሩ ቆይታችኋል ለሀገር ብዙ ነገር ያበረከታችሁ ነው እንደ ፋይናንስ አሁን ምን አይነት አዳዲስ ነገሮችን ከባንኩ እንጠብቃለን ባንኩ ምን አይነት አዳዲስ ነገሮችን ይዞ መጥቶ ለማህበረሰቡ ተደራሽ ያደርጋል ጋር ተብሎ ይጣበቃል ያው አሁንም እንግዲህ እዚሁ ላይ ነው ማተኩረው ያው ብዙዎቹ ብዙ ፕሮዳክቶች አሉት ባንኩ በጣም ብዙ ፕሮዳክቶች እንዳልከው የገበሬ ባንክ እስከሆነ እንደመሆኑ መጠን ደግሞ ለገበሬ በጣም ኢንተረስቲንግ የሆኑ ለሌላ ጊዜም እንደዚሁ ፕሮግራም ይዘን ምናልባትም የተሻሉ ሰዎችንም ጋብዘን ከኛም በደንብ ያስረዱሃል አሁን ኤክሳይቲንግ ነው ብዬ ማስበውና ራይት ነው እየሰራንበትም ያለነው ነገር ምንድነው ያው አነስተኛ ብድር ነው ስለዚህ እነዚህ አነስተኛ ይሄ ማይክሮ ሌንዲንግን ላይ ቀድም እንዳልኩ ነው በጣም የተወሰነ ሙከራን ያደረግነው አሁን 50 ሺህ ሰው እስክንደርስ ድረስ ከ50 ሺህ በላይ አሁን ደውም ከዛ በላይ በጣም ከፍተኛ ሁኔታ ላይ እየጨመረን ያለው ስንደርስ ኒዱን የማየት ይችላል ፍላጎቱ ምንድነው ያው ኒዱ ይታወቃል በጣም ከፍተኛ ኒድ ነው ያለው ግን ደግሞ ምን አይነት ፕሮዳክቶች ነው የሚያስፈልገው የሚፈልጉትስ የሎን መጠን ምን ያህል ነው የሚለውን እየተረዳን ከዚህ በኋላ በቅርብ ጊዜ ውስጥ አሁን ምን አቀርባቸዋል ለእንደዚህ ለኤምኤስኤምኢስ ወይም ደግሞ ለጥቃቅና አነስተኛ ብቻ ሳይሆን ደሞዝ መዳረሻ የሚሆን ኦር ሁሉንም ካስተመሮቻችንን ሊረዳ የሚችሉ አይነት ፕሮዳክቶችን ከቤቱ ሆኖ ብራንች ሳይመጣ የሚጠቀምበትን ሚንስ እንፈጥራለን አሁን ባለበት ሁኔታ አንዳንድ ለመጀመሪያ ጊዜ ሎንን ለመውሰድ በመጥመጣበት ጊዜ ምናልባት የመጀመሪያ ጊዜ ብራንች ላይ ልትሄድ ትችላለ ብራንች ላይ ሄደ የሚያስፈልጉትን ዶክመንቶች ማሟላት ይኖርባል ቲን ነምበር ወይም ደግሞ የቢዝነስ ካርድ ላይ የቢዝነስ ላይሰንስህን የመሳሰሉትን ነገሮች እነዚህ ነገሮች ባሟላህ ቁጥር የክሬዲት ወርዚነስህን ነው የሚጨምረው
ሱም ደሙ ትልቅ በታሰብ ያለበት ጉዳይ ነው እነሱን ስታሟላ ከማላህ በኋላ የመጀመሪያው ብድር ስታገኝ ፕሮሰሱን ይሄንን ስትፈጽም ወደ አንተ ኤስኤምኤስ ይደርሳል በሊንክ ማለት ነው ስለዚህ አሁን ባለበት ሁኔታ አንተ ዶክመንት ብራንች ላይ ሄደ ማሟላት አለበት ብራንች ላይ ያ ሄድ ከያሟላህው ዶክመንት ደሙ የብራንቹ ቬሪፋይ ያደርግና ለሄድ ኦፊስ ለኛ እዚ ፐርፐዝ ላይ እዚ ስራ ላይ የተቀመጡ ልጆች አሉ እነሱ ጋር ይልካሉ እነሱ ደግሞ ያንን ማሟላትን አይተው ለአንተ ኤስኤምኤስ ሊንክ ነው የሚልኩልህ ኤስኤምኤስ ሊንኩ ምንድነው አፕሊኬሽኑን ዳውንሎድ የምታረጋግበትና ከ5 እስከ 10 ደቂቃ በማይሞላ ጊዜ ውስጥ ደግሞ ሎኑን የምታገኝበት ነው ማለት ነው አሁን ይሄ ፕሮሰስ ነው ያለው ወደፊት ማድረግ ምን ፈልገው ምንድነው ሰው ብራንችም ሳይመጣ እዛው ከቤቱ ሆኖ አፕሊኬሽኑን ዳውንሎድ አድርጎ ከአፕ ስቶርና ከፕሌይ ስቶር ላይ ዳውንሎድ አድርጎ የሚፈልጉትን ዶክመንቶች እዛው ላይ ስካን አድርጎ ጨምሮ without even ብራንችን ቪዚት ሳያደርግ ትራንስፖርትም ሳያወጣ ከቤቱ ሆኖ የሚገለገልበትን መንገድ ነው ለመፍጠርም እናስበውም እየፈጠርንም ያለነው አሁን ማለት ነው እንዴው ማህበረሰቡ ከባንክ ጋር አብሮ ለመስራት ያለውን በፊት የተለመዱ ልማዶች አሉና ብዙ ጊዜ አይደፈርም ከባንክ ጋር ያለውን ነገር ባንኮች እንደዛ አይታመኑ ምናምን ይባላል ብዙ አባባሎች አሉ ያንን ነገር ደግሞ ተወት አድርገነው አሁን ብዙ ነገሮች እየተሰራ ነው በዲጂታል ዘርፉ መንግስትም በ25 የዲጂታል ትራንስፎርሜሽን እቅድ ለማሳካት ብዙ ስራዎች እየሰራ ነውና እናንተ በዲጂታል ዘርፉ ላይ ብዙ ስራዎች እየሰራችሁ ነው የፋይናንስ ተቋማቶችና እንደ ባንክ ደግሞ እንደ ኦሮሚያ ህብረት ስራ ባንክ ምንድነው ማህበረሰቡ ከተማምኑ ከእናንተ ጋር ለመስራት ማህበረሰቡ ወደ እናንተ እንዲመጣ ምን መደረግ አለበት እስኪ ለማህበረሰቡ መልእክት አስተላልፎ በዚህን አጋጣሚ አው ማህበረሰቡ ማድረግ ያለበት ምንድነው ያው ይሄው እንግዲህ ከኛ የ እንግዲህ ያለፈንበት ፕሮሰስም ይሆናል ያንን ያደረገው እንደገና ደግሞ ይታወቃል ያው ባንክ ላይ ሄዶ ሰርቪስ ለማግኘት ከዲፖዚት በስተቀር ወይም ደግሞ ባንክ አስገብቶ ከማውጣት በስተቀር ይሄ ብድርን ለማግኘት ንብረት ያስፈልጋል የመሳሰሉት ነገሮች ያው ያሉ ነገሮች ስለነበሩ እስካሁንም ያሉ ነገሮችም ስለሆኑ በከስተመሩ ደፍሮ ወደ ባንክ መጥቶ ብድር የሚጠይቅበት እንትን በጣም አነስተኛ ነበር አሁን ግን እንግዲህ የሚጠበቀው ነገር ምንድነው ወደ ባንኮች ወደ ብራንቾች ሄዶ ያሉትን ኢንፎርሜሽኖች አንደርስታንድ ማድረግ በተለያዩ በሶሻል ሚዲያም በተለያዩ የሚዲያ ዘርፎችም ማነው የሚዲያ አውትሌቶችም የምናስተዋውቃቸው ፕሮዳክቶች አሉ እነሱን አንደርስታንድ አድርጎ ብራንች ላይ መጥቶ ተረድቶ ያነዛን ፕሮዳክቶች አክሰስ ማድረግ ይኖርበታል ማለት ነው ለህብረተሰቡ መድረስ አንደኛው ሪስፖንሲቢሊቲያችን እንደመሆኑ መጠን ለኛም ደግሞ ቢዝነስም ነው ስለዚህ እንዲመጣ እንፈልጋለን ህብረተሰቡ እንዲያገኝ እንፈልጋለን ስለዚህ ያንን ቀረበብ ብሎ በማየት የተሻሉ ፕሮዳክቶችን አክሰስ የሚያደርግበትን ሚንስ ቢፈልግ ህብረተሰቡ ጥሩ ነው ብዬ አስባለሁ መልካም በዚህን አጋጣሚ እናንተም ከኛ ጋር እዚህ ስቱዲዮ ድረስ መጣችሁ መረጃውን ለማብረሰቡ ተደራሽ ከማድረግ አንፃር ብዙ ነገር መስዋዕት ከፍላችኋልና እናመሰግናለን እንደ የኛ ቴሌቪዥን ከልብ ነው እናመሰግነው በመጨረሻም እናንተ ማስተላለፍ አለብን የቀሩ ነገሮች አሉ በዚህ ጉዳይ ላይ እናስተላልፈው መልእክት አለ የምትሉት ካለ ድልልስ አቶ ያሬድ ማስተላልፈው መልእክት ምንድነው ያው እንዳልከው ነው ቀድም አሁን የማለማመዱን ነው ያዝን ያለ ነው ሰውን ወደ ዲጂታል ፕሮዳክቶችን እንዲጠቀም የማለማመድ ፕሮሰስ ላይ ነው ያለ ነው እርግጥ ያው አሁን ያለው የመንግስትም የ2025 የዲጂታል ኢኒሼቲቭ ራሱ ያመጣቸው ትላልቅ ለውጦች አሉ ያመጣም ያለው ነገር አለ ናሽናል አይዲ የመጣ ነው አሁንም እነዚህ ነገሮች ደግሞ ሲመጡ የዲጂታል ፕሮዳክቶችን የማሳለጥ ፖቴንሻሉ በጣም ከፍተኛ ነው የሚሆነው ስለዚህ ልክ እንዳልከው ቀድም ሰው ደፍሮ ፋይናንሻል ኢንስቲትዩሽናል አገልግሎቶች ላይ ቀርቦ ፕሮዳክቶችን አንደርስታንድ አድርጎ ተጠቅሞ ደግሞ ራሱን የሚለውጥበት መንስ እንዲፈጠር እጋብዛለሁ መልካም እንግዲህ እናመሰግናለን አቶ ያሬድ የኦሮሚያ ህብረት ስራ ባንክ እዚ ስቱዲዮ ድረስ መተው መረጃውን ለማህበረሰቡ ለማድረስ ፍቃደኛ ሆነው እንግዲህ አብረን ቆይታ አድርገናል ማንኛውም ማህበረሰብ ከኦሮሚያ ህብረት ስራ ባንክ ጋር አብሮ ለመስራት የፋይናንስ አገልግሎት የብድር አገልግሎቱን ተጠቅሞ ወደ ማደግ ደረጃ ላይ እንዲደርስ እኛም መልካም እንደኛ ቴሌቪዥን መልካም ምኞታችን ነው መልካም ቆይታ አድርገን ነበር እግዚአብሔር ያክብርልኝ መልካም ቀን አመሰግናለሁ እንግዲህ ተከበራችሁ የኛ ቴሌቪዥን ተመልካች አድማጮቻችን ለዛሬ ያዝነውን የቢዝነስ ፕሮግራም ይሄንን ይመስል ነበር
አቶ ያሬድ እንዳለ የኦሮሚያ ህብረት ስራ ባንክ ሲኒየር ዳይሬክተር በዚህ በምቹ የዲጂታል ብድር አገልግሎት ላይ ሰፋ ያሉ ማብራሪያዎችን ሰጥተውናል። ወጣቱ ማህበረሰብ በዚህ ብድር ላይ ብድሩን አግኝቶ ተጠቃሚ እንዲሆንም ሰፋ ያሉ ማብራሪያዎች ሲሰጡ ቆይተዋል። 5 ሚሊዮን ብር በላይ እስካሁንም ብድር አገልግሎት እንደሰጡ ከ40 ሺህ ተበዳሪዎች በሀገር አቀፍ ደረጃ እንዳሉም ጠቁመው አልፈው ነበር። እንግዲህ ከ5000 እስከ 50000 በጥቃቅና አነስተኛ ላይ ያሉ ወጣት የሥራ ዕድል ፈጣሪዎች ይህንን ብድር አገልግሎት እንደሚያገኙም ጠቁመው አልፈዋል። እንግዲህ እስካሁን ካለው ነባራዊ ሁኔታ አንጻር በሀገራችን ላይ ሰፋ ያሉ ማብራሪያዎች ተነስተዋል። እንግዲህ ይህን ይመስል ነበር ለዛሬ ያዝነው ቢዝነስ ፕሮግራማችን። መልካም ቀን ይሁንላችሁ።